ሰላም ጤና ይስጥልን በመላዋል የምትገኙ የቻናላችን ቤተሰቦች በተለይ በሊባኖስ የምትኖሩ ወገኖቻችን እንግዲህ ያላችሁበት ሁኔታ በርካቶቻችን ያላችሁበት ሁኔታ አሳዝኑናል ማምሻውን የተሰሙ አዳዲስ ነገሮች አሉ በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴልአቪቭ የሚያደርገውን በረራ በጊዜነት የኢትዮጵያ አየር መንገድ ማቋረጡን አስታውቋል በዝርዝር እንመለስበታለን የእስራኤል ድብደባ በበረታበት ሊባኖስ የቤት ሰራተኞች ቤት ተዘግቶባቸው ይውላሉም ተብሏል። ይህም አሳዛኝ ነው ለወገኖቻችን እንግዲህ የተሻለ ቀን መጥቶ የተሻለ ጊዜ መጥቶ ከህዝባቸው ከሀገራቸው ጎን እንዲሆኑ እንመኛለን እዚህም ሆነ የተጨነቁ ቤተሰቦች አሉና እንደው መፍትሄው እንደሚመጣና ከወገኖቻቸው ጋር እንደሚቀላቀሉ ተስፋ እናደርጋለን እንግዲህ ከሊባኖስ የሚወጡበት መንገድ እንዲፈልግላቸውም እየተማጸኑ ያሉ ኢትዮጵያውያን አሉ ማምሻውን የተሰማው ዜና እንግዲህ የእስራኤል ድብደባ በበረታባት ሊባኖስ የቤት ሰራተኞች ቤት ተዘግቶባቸው ይውላሉ ነው የተባለው የእስራኤል የምድር ጦር ጥቃት በበረታባት ሊባኖስ በቤት ሰራተኝነት የሚያገለግሉ አብዛኞቹ ከኢትዮጵያ ኬንያ ሱዳንና ስሪላንካ ሄዱ ሰራተኞች በቀጣሪዎቻቸው ቤት ተዘግቶባቸው ይውላሉ ተብላል የተባበሩት መንግስታት ድርጅት እንደዘገበው ከሆነ አብዛኞቹ ሴቶች የቤት ሰራተኞች ቁጥራቸው ወደ 170 ሺ ይጠጋል ለዓለም አቀፉ የፍልሰተኞች ድርጅት አይኦኤም አብዛኞቹ የቤተሰራተኞች ቀጣሪዎቻቸው ቤት ውስጥ ትተዋቸው እንደሚሄዱ የሚጠቁሙ አሳሳቢ መረጃ እየደረሳቸው መሆኑን ገልጿል የዓለም አቀፉ ድርጅት የሊባኖስ ኃላፊ ማቴው ሉችያ ነው። የቤተሰራተኞቹ ሊባኖሳውያን አሰሪዎቻቸው ሲሸሹም አንድም ቤት ውስጥ አሊያም ጎዳና ላይ ትተዋቸዋል ሲል የፈረንሳይ ዜና ወኪል አገልግሎት ኤኤፍፒ ዘግቧል ካለፈው ማክሰኞ አንስቶ እንግዲህ የእስራኤል ጦር በምድር ሊባኖስ ጥቃት እየከፈተ ሲሆን በአየር ጥቃትም አጠናክሮ ቀጥላል የዶቼቤሌ መረጃ ሲሆን አሁን በቅርብ ሰዓት ደግሞ ኢትዮጵያ ቴሌቪዥን ያጋራው ዜናም በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ወደ ቴላቪቭ የሚያደርገውን በረራ በጊዜነት የኢትዮጵያ አየር መንገድ ማቋረጡን ገልጿል እንግዲህ አየር መንገዱ እንግዲህ በማህበራዊ ተስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚያወጣ ድረስ ወደ ቤሮት የሚያደርጋቸው ሁሉንም በረራዎች ማቋረጡን ገልጿል ወደ ቴል አቪቭ ደግሞ እስከ መስከረም 27 2017 ዓ.ም ድረስ የሚያደርገው በረራ በረራ እንደሚያደርግ ገልጿ አየር መንገዱ በከተሞቹ ስላለ ወቅታዊ ሁኔታ በቅርበት የተከታተለ መሆኑን የጠቀሰው የኢትዮጵያ አየር መንገድ ስለ ጉዳዩ ከሚመለከታቸው አካላት ጋር እንግዲህ ባለጉዳዩ ወይም ባለድርሻ አካላት ጋር እየተወያየ መሆኑን የጠቆመው እንግዲህ ወገኖቻችን እዘ ያሉበት ሁኔታም በተለይ በሊባኖስ ያሉ ወገኖቻችን የድረሱልን ጥያቄ እያቀረቡ ነው ካለንበት ሁኔታ ውጡን እያሉ ነው ይህም በማህበራዊ ሚዲያው ዘንድ በከፍተኛ ሁኔታ ሲሰራጭ ውሏል ከሊባኖስ የሚወጡ የምንወጣበት መንገድ ይመቻችልን እያሉ እየተማጸኑ ያሉት ኢትዮጵያኑ ጦርነቱን ሽሽት ወደ ሶሪያ በእግር እየተሰደዱ ያሉ እንዳሉ ነው የሰማ እንግዲህ በተለይ ሶሪያውያን ሳይቀር ዛሬኛ ሀገር ላይ በልመና ይኖራሉ በተለይ አንዳንድ እቃዎችን እየሸጡና እነዚህ ከራሳቸው አልፎ አፍሪካውያንን አስጠግተው በቤት ሰራተኝነት የሚያኖሩ አለማት ችግር እየገጠማቸው ነውእና ጦርነቱን ሽሽት ወደ ሱሪያ በግር የሚሰደዱ ሊባኖሲያን አሉ በጦርነት እየታመሰች ባለችው ሊባኖስ ከባድ ችግር ውስጥ የሚገኙ ኢትዮጵያን ከሀገሪቱ ለመውጣት ድጋፍ እንዲደረግላቸው በተለይ በዚህ ሰዓት እጅግ በጣም አጥብቀው እየጠየቁ ነው መንግስትም በተለያየ መንገድ ጥረት እያረኩ ነው እያለ ነው ሊባኖስ ያሉትን ወገኖቻችንን ካሉበት ሁኔታ ለማውጣትና እንግዲህ ብዙዎቹም ስንደውል ስልክ አይነሳም ደሞም በዛ ላይ መልክት አይመልሱም እያሉ ነው ነገር ግን ጥቂቶች ደግሞ ኤምባሲው ሊተባበረን እየሞከረ ነው ሲሉ ገልጿል በተለይ ኤምባሲ አካባቢ ፍንዳታ ተፈጥሯልና ወደዚ አካባቢ ለመሄድ ፍርሃትም አድሮብናል ያሉ አስጊ ሁኔታ ነው ያለውና እንግዲህ በጦርነት እየታምሰች ባለችው ሊባኖስ ከባድ ችግር ውስጥ የሚገኙ ኢትዮጵያያን ከሀገሪቱ ለመውጣት ድጋፍ እንዲደረግላቸው እየጠይቁ ባለበት ወቅት የኢትዮጵያ መንግስት ለማስወጣት ስራ መጀመረንም እያስታወቂያ ይገኛል በተለይ በውጭ ጉዳይ ምስር በኩል ወይም ደግሞ በቡርትካን አያኑ አማካኝነት የተቋቋመው ግብረ ሀይል ጉዳዩን የተከታተለ እንደሆነ ከዚህ ቀደም መግለጻችን ይታወቃል እንግዲህ እስራኤል በሊባኖስ የአየር ጥቃት ከጀመረች ሁለት ሳምንት ሲሆናት ከቀናት በፊት ደግሞ የእግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ እያካሄደች መሆኑ ነው የተዘገበው ከፍተኛ ቁጥር ያላቸው ኢትዮጵያን አስቸጋሪ ሁኔታ በሊባኖስ ውስጥ የሚገኙ እንደሆነ ተገልጿል በተቀሰቀሰው ጦርነት ምክንያት ደግሞ ለከፋ ችግር መዳረጋቸውን የተመላከተው እጅግ በጣም በሚያሳዝ ሁኔታ ይህም ደግሞ በርካታ ኢትዮጵያውያን እዚህ ባለ ሁኔታ የመጎሳ በተለይ ስራ ማጣት ራሳቸውን ለማኖር መቸገር በጊዜነት መጠለያ ማጣት ጎዳና መውደቅ የመሳሰሉ አስከፊ ችግሮች ደርሶባቸዋል በዚህም ምክንያት እንግዲህ በተለይ ደግሞ ከኢትዮጵያ ውጭ ያሉ ምንላቸው ኢትዮጵያን ከራሳቸው አልፎ ኢትዮጵያ ውስጥ በርካታ ቤተሰብ ይደግፋሉ ይህ ምስቅልቅል የትኛውም ዓለም ላይ ጦርነት ሲነሳ ችግር ሲፈጠር በቀጥታም ሆነ በተዘዋሪ ሁላችንን ይጎዳን በተለይ የሊባኖስ ወይም የቤሩት ሰላም ማጣት የኢትዮጵያም ሰላም ማጣት ነው ውድርንም ጠላንም አለም አንድ መንደር አለች በብዙ ነገር ተገናኝተናል በስራው በኢኮኖሚው በማህበራዊ ነገሩና ይህ ጉዳይ ደግሞ እኛም ጓዳ ድረስ የዘለቀ ችግር ይዞ ይመጣልና በተለይ መንግስት እነዚህ ወገኖቻችንን ከተፈጠረው ችግር ለማላቀቅ በርትቶ እንዲሰራበት በርካቶችም ጥያቄ እያቀረቡ ነው መንግስትም የተቻለውን ያህል እያደረገ እንደሆነ እየገለጸ ነው እንግዲህ በመንግስትም በኩል ስራውን እየሰራው ነው እያለ ነው ሊባኖስ ያሉ ወገኖቻችን ደግሞ ምንም አይነት የተደረገ ነገር የለም እንደውም እኛ ሊባኖስ ውስጥ መንግስት ወይም የመንግስት ቆንስላ አለን ብለን አናምንም የሚሉም በርካቶች አሉና ከዚህ አንጻር እንግዲህ መንግስት የቻለውን ያህል ለዜጎቹ ርብርብ እያደረገ እንደሆነ ይገልጻል ነገር ግን ያው ታዳጊ ሀገርን ያለ ችግሮች አሉ እና ከዛ አንጻር ፈጥኖ እንደሌለው አለም እርምጃ መውሰድ ባይችል እንኳን ባለው አቅም ልክ መንግስት እየተንቀሳቀስ አደል ለሚል ስሞታዎች ይነሳሉ ጦርነቱ በፈጠረው አደጋና ችግር ምክንያት አብዛኞቹ ኢትዮጵያውያን ከሊባኖስ በመውጣት ወደ ሀገራቸው ለመመለስ ፍላጎት እንዳላቸውም በተለይ ቢቢሲ ያነጋገራቸው ሶስት ኢትዮጵያውያን በአጽንኦት ገልጸዋል እንግዲህ ኢትዮጵያውያኑ አሁን ያለው ችግር በተለይ በፍጥነት መውጣት ካልቻሉ ነገሮች ከቀን ወደ ቀን እየከፉ ወይም ደግሞ ጥቃቱ ምን ቦታ ላይ እንደሚፈጸም ነገሩን አስቀድሞ ለመሸሽ እንኳን አስቸጋሪ በሆነበት ሁኔታ ውስጥ ነው ያሉትና እንግዲህ የሀገሪቱ ዜጎች በአንዳንድ ሆቴሎች ላይ ተጠልለው መኖር ሲችሉ የእኛ ሀገር ዜጎች ወይም ስደተኞች ደግሞ አስቸጋሪ ሁኔታ ላይ ነው ያሉት በተለይ ህጋዊ ፍቃድ የሌላቸው ደግሞ ከፍተኛ ችግር ውስጥ እንዳሉ ነው እየተነገረ ያለውና ይህ ችግር እንግዲህ ሰው ሀገር ላይ ሲሆን ደግሞ እጅግ በጣም ይከብዳል የኢትዮጵያ መንግስት እንግዲህ በሊባኖስ የሚገኙትን ዜጎቹን ለማስወጣት የሚሰራ በውጭ ጉዳይ ሚኒስትር ደኤታ ብሩት ነው የሚመራ ኮሚቴ ማቋቋሙን መንግስት በመገናኛ ብዙሀን በኩል ይፋ አድርጎ ነበረ ነገር ግን በውጭ ሀገር ያሉ ወገኖቻችን እስካሁን ድረስ ምንም አይነት ለውጥ አላየንም በማለት ከፍተኛ ስሞታና ቅሬታ ያቀርባሉ ና ኮሚቴው በችግር ላይ የሚገኙ ኢትዮጵያውያን ከችግር ለማስወጣት የሚያግዙ ባለሙያዎችን ወደ ሊባኖስ እንደሚልክ ገልጿል ለዚህም በሀገሪቱ የሚገኙ ኢትዮጵያን እንግዲህ ቤሩት በሚገኘው ቆንስላ ጽፈት ቤት አማካኝነት እንዲመዘገቡ ጥሪ ያቀርቧል ዋነኛው ጥቃት እየተፈጸመ የቆየው ህዝቦላ ጠንካራ ይዞታ የሚገኝበት በደቡብ ሊባኖስ ውስጥ ከሚገኙ አካባቢዎች ካለፈው ሳምንት ጀምሮ የአገሪቱ ዜጎችና በተለያየ ስራ ተሰማርቶ የሚገኙ ኢትዮጵያን ተፈናቅለው ወደ ቢሩትና ሌሎች ከተሞች መሸሻቸው እየተነገረ ይገኛልና መንግስት ደርሶልን ከዚህ ጉዳይ ወጣን ካለንበት ጭንቅ ይገላግልን እያሉ ነው መንግስትም ስራዎችን በተቻለ አቅም በተለያየ መንገድ የሰራ እንደሆነም ገልጿልና ምናልባትም ይህ ጉዳይ ልባትና መፍትሄ አግኝተው ዜጎቻችን ወገኖቻችን ከቤተሰብ ከወዳጅ ዘመድ ጋር ተቀላቅለው ይህን ጊዜ እንደ ታሪክ እንድናወራው ምኞታችን ነውእና መንግስትም ስራዎቹን አጠናክሮ ሰርቶ ውጤታማ ነገር መሬት ላይ ብናይ እንወዳለን አበቃን ቸርን ሰንበት ቸር ያሳድረን